የሃናን እናት የልጄ ስልክ ይጠራል። ልጄ ያለች ይመስለኛል፣ የሞተች አይመስለኝም። ተዘግቶ የነበረ ስልክ በዚህ 2 ቀን ግን ስደውል ይጠራል። ሌሊቱን ሙሉ ስደውል ይጠራል። ለምን ይሆን? እኔ ምን ማድረግ አለብኝ? ማንም ይሰማኝ የለም። ይድረስ ለመንግስት። እኔ እህቱን ከዱባይ አንስታ ስመጣ ሄጄ ጠይቄያለሁ። የልጆች የሴት ልጆች አባት ነው። በሁኔታው እንኳን ለምን አይጠይቀኝም? መንግስት ለምን አይረዳኝም? ፍትህ እያለች እንግዲህ የሃናን እናት በሚያሳዝንና ውስጥን ስብርብር በሚያደርግ መልኩ ማውራት እንኳን እስኪያቅት ድረስ እየተማጸነች ነው ማለት ነው። መንግስት እንግዲህ እስካሁን ድረስ ደውሎ አላጽናናትም፣ አልጠይቃትም ለሃናን እናት። ለሃናን አባት ግን ደውሎ እንደጠየቀው ነው የሰማነ ማለት ነው። ስለዚህ ዋናው ነገር እዚህ ላይ ስልኳ ለምን ይጠራል ነው። ስልኳ እንግዲህ አልተመዘገበም ይባላል፣ ተመዝግቧል ይባላል፣ የተረጋገጠ ወሬ የለም ማለት ነው። ግን ለምን ይጠራል ስልኳ? ሰላም ቤተሰብ፣ እንዴት ናችሁ? አለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። እንግዲህ ይህ ቪዲዮ የመጨረሻ ነው ብዬ አስባለሁ ማለት ነው። ምክንያቱም በጣም ውስጥን የሚነካ ስለሆነ እጅጉን በጣም ማለት ነው። እንግዲህ የሃናን ጉዳይ ከምንም በላይ ቤተሰቦቿን እርር ያደረገ ሁኔታ ነው እና የተፈጠረው እጅጉን በጣም ማለት ነው። አባቷ በጣም ነው እንትን የሚሉት ያዘኑት፣ አባቷ ብቻ ሳይሆን እንዲሁም አያቶቿ፣ ጓደኞቿ በቃ ከሚባለው በላይ እርር ብለው ነው ያዘኑት ማለት ነው። ምክንያቱም ሞትን ያህል ነገር እንደዚህ ለምሳሌ አባትየው አርብ 6 ሰዓት ላይ ምሳ አብረው እንደበሉ እና ቅዳሜ ዕለት ልጅ ታማለች ብለው ሆስፒታል እንደወሰዱት ከዛም በኋላ የው ሲያይ ሬሳ እንዳስረከቡት እንግዲህ በሰውነቷ ላይ ደግሞ የደረሰው በግንባሩ አካባቢ የሆነ ምልክት ያለው ጭረት ነው እንጂ ያው በአናቷ ምናምን ያለውን እነሱ እንዳዩት ነው የገለጸው ማለት ነው። እውነት ለመናገር እኔ እንጃ እንዴት ነው፣ በቃ ያማል። በቃ እንደዚህ ስፍስፍ ብሎ ልጅን ማጣት ምንም ሳይጠግቧት እንደዚህ አባት ሲያለቅስ እጅጉን በጣም ያሳዝናል ማለት ነው። አባትየው አያትየው ከእናቷ በላይ አበልጦ እንደሚወዳት እና ደግሞ ሃናን ስትኖር በህይወቷ በጣም እና በጣም ደስተኛ እንደነበረች በቃ ለአባቷ ደግሞ ትልቅ ስኬት እንደነበራት አባቷን እንደምታኮረው ትልቅ ደረጃ እንደምታደርሰው ምኞት ነበራት። ምኞቷ ባጭሩ ተቀጨ እንጂ በጣም ትልቅ ደረጃ ላይ እንደምትደርስ ትምህርቷንም እንደምትቀጥል እና ደግሞ አባትየው በፍጹም እሷ ራሷን ማጥፋት ቀርቶ ራሷን መጫር እንደማትችል ራሷን እንደማታጠፋ ነው አባትዬ የተናገረው ማለት ነው። አያትየውም በፍጹም ማመን አላምንም፣ ራሷን መጥፋት አታስበውም ጭራሽ። ምክንያቱም እንግዲህ ያው ቤተሰብ እንደሚሉበት ምክንያት ካላቸው ከነበሩት ሁኔታዎች ሲረዷት ከነበረው ከምታረጋቸው እለት ከእለት ከምታደርጋቸው ተግባራዊ ሁኔታዎች የወሰዱት ማለት ነው። ስለዚህ አያትየው አጎትየው አጎትየው ራሱ መናገር ነው ያቃተው ማለት ነው። እኔ በጣም ነው በቃ ብዙ ቦታ ላይ ሁሉ ሰምቻለሁ ማለት ነው። ይሄ አንጀት ነው የሚበላ። ምክንያቱም ልጅ ታማለች፣ አርብ ዕለት ምሳ አብረው በልተው 6 ሰዓት ላይ ልጅ ታማለች ብሎ ለቅዳሜ ዕለት ሬሳ ማስረከብ ማለት እጅጉን በጣም ከባድ ነው። ሰው ይሞታል በየትኛውም አጋጣሚ፣ ግን ከሞተው አሟሟቱ ማለት ይሄ ነው። ደግሞ እንግዲህ እኔ በዚህ ላይ አንድ ጥያቄ አለ።
ያ ማለት በሀገራችን ዙሪያ ነው። ጠቅላላ አድርጌ መንግስት ለምንድን ነው ብዙ ወንጀል የሰሩ ሰዎች፣ ብዙ የሰው ህይወትን የሚቀጥፉ ሰዎች ከዚህ ብቻ ከሀናን ብቻ ሳይሆን ከሀና ብቻ ሳይሆን ብዙ ከዚህ በፊትም የሞቱ አሉ፣ በሰው እጅ የተገደሉ። ስለዚህ እነዚያን ወንጀለኞችን መንግስት ለህግ ማቅረብ ያቃተው ሰው ለምንድን ነው አሁን ህጋዊ ሰዎችን በየቦታው እያፈነ እየወሰደ የሚያስራቸው ማለት ነው? እኔ የእውነት ነው የምላችሁ፣ በጣም በሶሻል ሚዲያ ስታዩና ስትከታተሉ በቃ እንዴት ነው ያለንባት የኑሮ ሁኔታ የተገለባበጠ ነው። ያ ማለት ብዙ ወንጀል የሰራ ህይወትን የቀሰፈ ሰው እንደዚህ በቃ አጣርቶ በአስቸኳይ ይዞ ለፍርድ አቅርቦ ተገቢውን ፍርድ መስጠት ሲገባ ምንም ያላጠፉትን ገና ረብሻ ያነሳሉ ወይም ለእንደዚህ ያደርጋሉ ተብለው ገና በጥርጣሬ በየቤቱ እየገባ ልቅም እያረገ ብዙ ሰዎችን ያስራል መንግስት ማለት ነው። አሁን እንግዲህ በዛሬው አይታችኋል፣ በጣም ብዙ ሰው ታስረዋል፣ በጣም ብዙ ቦታ ብዙ ሰው ተገሏል። በተለይ ሞጣ 18 ሰው እንደዚህ ግማሻቸው የቆሰሉ ግማሻቸው ሙተዋል ይባላል። እንዲሁም ዘመነ ካሴንም ለማየት ተኩስ ተከፍቷል ይባላል። እኔ የእውነት ነው የምላችሁ አገር ቤት ለመግባት እንኳን እንዲህ በጣም በቃ እንዴት ነው በጣም ነው የሚከብደው። አገር ነው አይቀርም፣ ግን እስከ መቼ ድረስ ነው ይሄ ነገር የሚቆመው? አሁን ከሀናን ብቻ ሳይሆን ከእሷ ጋር ራሱ አንዲት እህታችን የሞተች አለች። እሷም እንዲሁ በሰው እጅ ነው የሞተችው ማለት ነው። ስለዚህ የእነሱን ህይወት ባጭር ያስቀረውን ሰው እሱን መንግስት በአስቸኳይ አፈላልጎ አግኝቶ ለህግ ማቅረብ ሲገባው እኔ እንጃ ምን እንደሆነ አላውቅም። ብቻ ከባድ ነው። አሁን ብዙ ሰው እየሞተ ነው ያለ። እንግዲህ አሁን የሀናን አባት ቤተሰቦቿ ከሚባለው በላይ አንጀታቸው ውስጣቸው ደምቷል። ብትሰሟቸው በቃ ብዙ ዩቱበሮች ሰርተዋል፣ ብዙ ሚዲያዎች ሰርተዋል። ለምሳሌ ማን ነው አላስታውስም እንጂ እሱ ራሱ በጣም ብዙ ኢንተርቪው አድርጎ ሰርቷል ማለት ነው። በተለይ ደግሞ ሜካፕ የሰራቻት ጓደኛዋ እንዲሁም ደግሞ አንዲት ቅርብ ጓደኛዋ ስለ እሷ ብዙ ነገር ብለዋል። ያ ማለት መልካምነቷን ማለት ነው። እናትየው ደግሞ አንድ የተናገረችው ነገር አለች። ያ ማለት እኔ ያው ያሉትን ነው እንግዲህ እርግጠኛ ባልሆንም፣ አንዲት የምትጠራጠራት የእሷ ጓደኛ ያና ጓደኛ እንደነበረች ያው ባልተብየውን እንደምትፈልገው እና እናትየው እንደምትሰጋ ማለት ነው። ለሀና ግን የቅርብ ጓደኛዋ ነች። ግን ደግሞ ሀና በምታደርጋቸው ነገሮች ሀናን በምታደርጋቸው ነገሮች ትንሽ የቅናት መንፈስ እንዳለባት ጓደኛዋ እናቲቱ ይሄንን ብላለች ማለት ነው። እና እሷን ትንሽ ትጠራጠራለች በልጇ ህይወት መጥፋት ማለት ነው እንጂ ቤተሰብ 100% ራሷን እንደማታጠፋ እንትን ብለዋል ተናግረዋል ማለት ነው። ያ ማለት ደግሞ ራሷን እንኳን ብታጠፋ ከፎቅ ብትወረወር እንዴት ነው አንድ ሰው ከፎቅ ተወርውሮ ሰውነቱ እርግፍ ነው የሚለው? እውነት ለመናገር ማለት ነው። ግን ምንም አይነት ጭረት እንዳልተገኘባት ግንባሯ ላይ ያው የሆነ ነገር እንደተገኘ ነው እንግዲህ እናት እንትን ያለች ማለት ነው። ስለዚህ በዚህ ሁኔታ በጣም ከባድ ነው። እንግዲህ ፈጣሪ ነፍስሽን ይማረው ብለናል። እጅግ ያሳዝናል። እንደገና ደግሞ አባትየው በትክክል ጠይቆት ለማግባት ዝግጁ ነህ ወይ አስበህበታል ወይ ብሎ ለሀናን ባለትዳር ማለት እንግዲህ ባልየው ማለት ነው እርግጠኛ ነህ ወይ ለማግባት ዝግጁ ነህ ወይ ብሎ ሲጠይቀው አዎ ዝግጁ ነኝ፣ እኔ እንደውም የሰው ልጅ በማግባቴ ክብር ይገባኛል ብሎ በአያቷ በቃ ባሉ በትልልቆች ሰዎች መሀል ቀለበት እንዳረገላት ማለት ነው። አባትዬ ወላጅ አባት እየተናገረ እንግዲህ ቀለበት አሰሩ ማለት ባለቤቷ ነው ብሎ ነው የደመደመ አባትዬ። እውነት ነው፣ ቃል ከተገባቡ ቀለበት ካሰሩ እንግዲህ
ይመስለኛል። በየትኛውም እምነት ባለትዳር ናቸው ይባላል። ስለዚህ አይዶኖ እንዴት እንደሆነ ግን ምንድን ነው የተባለ ደግሞ ሜካፕ የምትሰራዋ ኢንተርቪው ስትደረግ ማለት ነው ስለ ሀናን ብዙ ብላለች። መልካምነቷን በጣም ደስተኛ ህልም እንደነበራት ሰርጓ ደግሞ በዚህ ወር መጨረሻ በ21 ነው ምናምን እንደሚሆን ነው የተገለጸው ማለት ነው የነበረ ግን በአጭር ተገጨ ይሆናል። ስለዚህ እሷ ይህንን የሜካፑን ፎቶ ፖስት እንዳደረገችው ሜካፕ ሰሪዋ ፖስት እንዳደረገችው በጣም ብዙ ሰው እንደሚደውልላት ስልኳ እረፍት እንዳጣ ለእሷ ብቻ ሳይሆን ለሀናንም ብዙ ሰው እንደሚደውልላት በፖዘቲቭም በኔጌቲቭም ሳይድ እንደሚደውሉላት ማለት ነው። ያ ማለት እንግዲህ ብዙ ሰው ይጠራጠር ነበረ ማለት ነው እሱን ለማግባት ማለት ነው። ስለዚህ ወዲያው ያ ፎቶ እንደተፖሰተ ይሄ ባልየው የራሱን ፎቶ ፖስቷል ነው የተባለ። ያ ማለት የባለቤቱን አብሯት የሚኖረው ባለቤቱና የሁለት ልጆችን ፎቶ የሁለት ልጅ አለው ከቤተሰቤ ማንም አይለየኝም ብሎ እንደፖሰተ የሚገርመውና ደስ የሚለው ሀናን ባለ ሴት ልጅ እናት ነች ለካ አንዲት ልጅ አለቻት። ደስ ይላል በጣም። እንኳንም ደግሞ ለአይኗ ማረፊያ ለእናቷ እንኳንም ልጅ ኖራት አንዲት ሴት ልጅ አለቻት የሀናን ማለት ነው። በጣም ደስ ይላል የእውነት። ቢያንስ እንኳን እናቷ በእሷ ትጽናናለች ማለት ነው። የእሷን እያየች ብታስታውስ በቃ የልጇ ምትክ ብላ ለየልጅ ልጅ ካለች በጣም አሪፍ ነው ማለት ነው። እና ውድ ቤተሰቦች ይህን ይመስላል። ብቻ እኔ በጣም ጥያቄ ወይም ሁሌም እንትን የምለው መቼ ነው ያኔ እንደዚህ ተበዳይ ተጎጅ የተበደለ ሰው ተሎ ብሎ ጉዳቱ ተሰምቶት ወደ ሕግ ቀርቦ የሚዳኝ ማለት ነው። ያ ማለት ስንት ወንጀለኛ ለሕግ መቅረብ ያለበት እያለ መንግስት እኔ እንጃ ምን እየሰራ እንደሆነ ፈጣሪ ይወቀው። እንግዲህ ስለነበረኝ ቆይታ አመሰግናለሁ በጣም። ይሄን ይመስላል። ቴንኪው ስለተከታተላችሁ።